كسلام سممنتو بوهالا لالفوتو لتامتا تقواردو ينبرو يا أوروبلان برارا كتوسو نوك اناتوش بفيت مجمر مچالون يتاوكال يا أوروبلان براراو مجمر مچالون ملكام جمارو بيهونم نگرگن أبزان يو هبرت سويا مفلقو يمنغة ترانسپورت سلوهونا يا ترانسپورت أغل غلوتو باس جو كوي لكفتي قبال سيلو بمغالا يميگنيو يا سلام باس كرنج أفوان ناس راسكيا جا تحاقوس كدي قلتو سلام سممنتو مسارت بمارك የአየር ትራንስፖርትና የስልክ አገልግሎት በአካባቢያችን ተጀምሯል ስለዚህ መጀመሩ በጣም ጥሩ ነው ከአዲስ አበባ ወደ መቀሌ በአየር ትራንስፖርት ይመጡ ሰዎች መሬት ሲስሙ እናያለን ያለቀሱ መሬት ሲስሙ በሰዋቸው ጋር የተሳሳሙ ስታያቸው በጣም ነው ደስ የሚልህና ለዚህም እኛም በጣም ደስ ብሎናል ማለት ነው ግን የአየር ትራንስፖርት አቅም ለመክፈል ችግር ያለባቸው የህብረተሰብ ክፍል በብዛት አለ እና የኛው የህብረተሰብ ክፍል የሚያስፈልገው የምድር ትራንስፖርት ነው ማለት ነው ስለዚህ የምድር ትራንስፖርት በጣም ጠቃሚ ስለሆነ عندنا جمبرم إنك فاتيون بمكنية تشلو هون ندش جرالة يمن قد على مكة فتش جرالة سلزي نزي تشجروش يالو ترانسبورت لما جمر الشال مالتنا بأهون وقت يالو ينراجنا يترانسبورت تشجر تفتو برتسبو لما قل قل ملزق جت ما درجونم تناقروال هون بملزق جتنا هلاتهم نجرش كتفتولن إنيا تزداج تنال مكنياتهم برتسبهم በየቀኑ እየጠየቀ ነው ትራንስፖርት መቼ ነው የምትጀምሩት እንዴት ናችሁ ያለ እየጠየቀ ነው በርከት ያለ ህብረተሰብ የተፈናቀለ እንዳለ በመቀሌም አለ በሁሉም በትግራይ ክልል አብዛኛው ህብረተሰብ ተፈናቅሏል ስለዚህ ይሄንን ህብረተሰብ ለማገልገል እኛም ዝግጁ ነን ምክንያቱም የተፈናቀለው ህብረተሰብ የሚያስፈልገው የምድር ትራንስፖርት ነው ካለው አቅም አንጻር ስታይ ይሄኛው ህብረተሰብ ለማገልገልኛም ዝግጁ ነን ማለት ነው በተለይም የድርጅቱ ሰራተኞች ካለፉት ሁለት አመታት ጀምሮ እስካሁን ድረስ ያለ ስራና ያለ ደሞዝ በአስከፊ ሁኔታ ላይ እንደሚገኙ የገለጹ ሲሆን አብዛኞቹ ሰራተኞችም ከቤተሰቦቻቸው ጋር እንደተለያዩም ይናገራሉ የነበረው ችግር ስናነሳ ብዙ ነው አሁን የድሮን መፍራት ነበር ከቦታ ለቦታ ለመንቀሳቀስ የድሮን እንትን ስለነበረ ክልሉም የጸጥታ ችግር ስለነበረበት ድርጅታችን ሊሰራ አልቻለም ስለዚህ ሰራተኞቻችንም ተዘክተው ይቆያሉ መኖሪያቸው አዲስ አበባ ነው ግን እዚህ እኛ ጋር መንገዱ ሲዘጋ የቀሩና ለሁለት አመት እዚህ ተቀመጠዋል ማለት ነው እና ተቸግረው ከቤተሰባቸው ጋር አልተገናኙም በዚህ መልኩ ነበርና አሁን የነዳጅና የመንገዱ ችግር ከተፈታ እነሱም ከቤተሰባቸው ጋር ለመገናኘት ባለ ተስፋ ናቸው ማለት ነው